ፀሐይ በክረምት ፀሐይን እንዳልናፈኩኝ ከነጭፍራውታ አቃጠለችኝ። ዳግም ዝናብን ደግሞ ፈለኩኝ። ጠብቂያት አሁን ስትመጣ ደግሞ የሰው ነገር ሚለውን አያጣ። በጉጉት እንደዛ እንዳልፈለኳት አሁን ሳገኛት ሞቀብኝ አልኳት። እንዲህ ነው እንግዲህ የሰው ልጅ ባህሪ፣ ምክንያት ያበዛል ረስቶ ፈጣሪ። አንዱን ሲያገኝ ሌላውን ይመኛል፣ ባገኘው ነገር ማመስገን ይረሳል። ዝናብ ብትዘንብም ከነ ጭፍራዋ፣ ፀሐይ ብትወጣም ከነ ጭፍራዋ፣ የተፈጥሮ ሂደት የምድር ጸጋዋ። ዝናብን ፀሐይም ፈጣሪ ስለሰጠን ለሁሉም ጸጋዎች ቀድመን እናመስገን። ዝናብ ቢዘንብም ፀሐይ ብትወጣም ስሄድ በመንገዴ እየተጠለሉ መኖር ነው በዘዴ። እርግቤ አውርቼ አልጨርስ ስላንቺ፣ ፍቅር አስተማሪ ነሻንቺ። በረሽ ነይልኝ እርግቤ እወድሻለሁ ከልቤ። ብዙ ነገር የምታቅ አፈጣጠሯ እጅግ የሚደንቅ፣ እርግብን በደንብ የሚያቅ ስለሷ ይንገረኝ ሳይደብቅ። ቀለሟ ብዙ የሚያምር ፍቅርን የምታስተምር፣ ሰላምን የምታበስር እርግቤ ሁሌም ትኑር። እርግቤን ወደ ላይ ስለቃት አየር ላይ ስታንዣብብ ሳያት ከመጠን በላይ ወደድኳት። አየር ላይ አንዣብባ ቤቷን አውቃ ምትገባ፣ እቺ እርግቤን ይዋት ዞሯ ስትገባ እቤት። እርግቤ አንዣብቢ ብረሪ፣ ሰላምን ፍቅርን አብስሪ።